በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቲያናዊ ሕይወትና ፈተናዎቹ። ወገኖቼ ሆይ፣ በክፍል አንድ ክርስትና ምን እንደሆነ ተመልክተናል። ሙሉ ለሙሉ ስለ ክርስቲያናዊ ሕይወትና ስለ ፈተናዎቹ ከማውራታችን በፊት አሁን ደግሞ በክፍል ሁለት ክርስትና በምን እንደሚገለጽ እንመለከታለን። የክርስትና አገላለጽ መንገዱ ሁለት አይነት ነው። የመጀመሪያው ውስጣዊ ወይንም በልቡና የሚገለጽ ሲሆን፣ ሁለተኛው ደግሞ ውጫዊ ወይም በድርጊት የሚገለጽ ነው። አንድ ሰው ክርስቲያን ነኝ ብሎ ካመነና ስርዓቱን ፈጽሞ ክርስትናን ከተቀበለ በኋላ ሰውነቱ የራሱ እንዳልሆነና የእግዚአብሔር ምርጥ ዕቃ እንደሆነ ማመን ይገባዋል። ደግሞም ልቦናውና ኩላሊቱ ክርስቲያን መሆን አለባቸው። ይህን ስንል በልቦና የሚታሰበውና በኩላሊት የሚጠሰው ነገር በሙሉ ሙሉ በሙሉ በበጎ የተሞላና ክርስቲያናዊ መሆን አለበት። ይህ ለራስ የሚገለጸው ወይንም ደግሞ ውስጣዊ ክርስትና ለሌላው ለሚገለጠው ወይንም ውጫዊ ክርስትና ለምንለው ዋነኛ መሰረት ነው። ይህንንም በምሳሌነት እንረዳ። በረከታቸው ይደረብንና አባታችን አባ ሙሴ ጸሊም በመጀመሪያ በአህዛባዊና በኃጢአት ውስጥ የነበሩ አባት ነበሩ። ነገር ግን አካላቸው በዚያ በኃጢአትና በመጥፎ ስፍራ ይሁን እንጂ ልቦናቸውና ኩላሊታቸው አይምሯቸውም እንዲሁ እውነተኛውን አምላክ እግዚአብሔርን ከመፈለግ አልቦዘነም ነበር። በመጨረሻም በአባ ኢስድሮስ አማካኝነት በሻሂድ በረሃ ተምረው መንኩሰው ውስጣዊ ፍላጎታቸውንና ውስጣዊ ፍላጋቸውን በውጫዊ ክርስትና ወይንም በሚታይ በድርጊት ክርስትና ገልጸውታል። በተጨማሪም የብዙሃን አባት የነበረው አብርሃምን እንመልከት። አባታችን አብርሃም እንደ አባታችን አባ ሙሴ እንደዚሁ በተመሳሳይ ታሪክ አለው። አባታችን አባቱ በካራን ውስጥ ጣዖት አምላኪ ነበር፣ እንዲሁም ጣዖትን እየሰራ ይሸጥ ነበር። ነገር ግን አባታችን አብርሃም የማያይ፣ የማይሰማ፣ የማይናገር፣ የማይራመድ፣ ምንም አይነት ምላሽ የሌለው ባዕድ ነገር አምላክ ሊሆን አይችልም ብሎ በልቦናው እግዚአብሔርን ተመራምሮ አገኘው። ይህንንም ሲያደርግ ካገኘው በኋላ በሕይወት ዘመኑ ሁሉ ደገኛ፣ ቅን፣ እንግዳ ተቀባይ፣ ታዛዥ በመሆን ውስጣዊ ክርስትናውን በሚታዩ ውጫዊ ክርስትና ገልጦታል። አባታችንም ከካራን ወጥቶ ወደ ከነአን ሄዶ የራሱን የሆነ እግዚአብሔራዊ ክርስቲያናዊ ሕይወት መስርቷል። በተቃራኒው ደግሞ ይሁዳን እንመልከት። ይሁዳ ሁላችንም እንደምናውቀው በካህዲነቱ በቤተ ክርስቲያናችንም የታወቀ ሰው ነው። ምንም እንኳን ከጌታ ጋር እንደ ሌሎቹ ሐዋርያት እየተማረ ሙትን እያስነሳ አጋንንትን እያስወጣ ቢኖርም ነገር ግን ውስጣዊ ክርስትና የጎደለው ነበር። እናም የሚበልጠው የማያልቀውን ስልጣንና የበረከት ቦታ፣ የበረከት ጉዞ፣ የበረከት አገልግሎት ትቶ 30 ዲናር በመቀበል ጌታውን ሽጧል። ይሁዳ ከመጀመሪያው ልቦና መልካም ቢሆንና ውስጣዊ ክርስትና ቢኖሮ ኖሮ ጌታውን ባልሸጠ፣ ከሸጠም በኋላ ተጸጽቶ እንደ ቅዱስ ጴጥሮስ ንስሐ በገባ ነበር። ነገር ግን ከውስጡ ይልቅ ወይንም ደግሞ ከውስጣዊ ክርስትናው ይልቅ ውጫዊና የሚታየው በሰዎች ዘንድ አዎንታን የሚያሰጠውና የሚያስወድደው ይህም ውስጣዊ ክርስትናው በልጦበት ነበር። ይባስ ብሎ ቀድሞ በመሞት ከክርስቶስ ጋር ከሲኦል ለመውጣት አስቦ ራሱን አጠፋ። ነገር ግን እግዚአብሔር ቸር ስለነበረ 3 ጊዜ ራሱን ለመስቀል ቢሞክር እንደዛው 3 ጊዜ እንጨቱ ልትተፋው ሞከረች። በመጨረሻም ይሁዳ ወድቆ ሆድቃው ተዘርግፎ እንደሞተ ሁላችንም መጽሐፍ ቅዱስ ላይ የምንመለከተው ነገር ነው። ነገር ግን የልቦናንና የኩላሊትን የሚያውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲኦል በገባ ጊዜ፣ ሲኦልን በርብሮ በሲኦል ውስጥ ያሉትን ነፍሳቶች ባወጣ ጊዜ ይሁዳ አልወጣም ነበረ። ሁላችንም የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ሞቶ ወደ ሲኦል በወረደ ጊዜ ጽድቃችን የመርገም ጨርቅ ሆነብን ላሉት ቅዱሳን እነሱን እንዳለ ሰብስቦ ወደፊት ወደ ገነት እንደገባ እንመለከታለን። ምክንያቱም ደግሞ መጽሐፍ
ቅዱስ ነቢያት በመጽሐፍ ሲናገሩ እግዚአብሔር የማይዘበትበት የማይታለል አምላክ እንደሆነ ይናገራሉ። ይህንንም ደግሞ በተግባር በይሁዳ ላይ ተኗል። ከነዚህ ሁሉ ታሪኮች የምንማረው ክርስትናችንን ለመግለጽ ውጫዊውን ሳይሆን ውስጣዊውን ማስቀደም እንዳለብን ነው። ጌታችን በመዋዕለ ስብከቱ ሲያስተምር ያመነ የተጠመቀ ይድናል ነበር ያለው። ይህንንም አባቶቻችን ሲያመሳጥሩት ያመነ ብሎ ውስጣዊን ወይንም ደግሞ ልቦናዊ የሆነን ክርስትናን አስቀድሞ፣ የተጠመቀ በማለት ደግሞ ውጫዊን ወይንም ደግሞ የሚታየውን ክርስትናን አስከትሏል። ስለሆነም ውጫዊውን አስቀድመን እንደ ግብዞች እንዳንሆን እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ በጉዟችን፣ በመንገዳችን፣ በስራችን፣ በስፍራችን በሙሉ ውስጣዊውን ልመናችንን፣ ውስጣዊውን እምነታችንን፣ በእግዚአብሔር ላይ ያለንን እምነት እንዳንሸረሽር እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀለ ክቡር። ይቆየን።